ባሉበት ሆነው በማንኛውም የሞባይል ስልክ አይነት ገንዘብ የሚያስተላልፉበት ክፍያ የሚፈጽሙበት የተለያዩ ዲጂታል አገልግሎቶችን የሚያገኙበት አሞሌ ለመመዝገብ ቀላል ነው። ኮኮ 996 መሰላል በመደወል ወይም አፕሊኬሽኑን ከፕሌይ ስቶር እና ካፕ ስቶር በማውረድ እንዲሁም ከቴሌግራም ቦት @አሞሌ ቻትቦት ሚለውን በመጠቀም የአሞሌ አገልግሎቶችን ማግኘት ይችላሉ። አሞሌ ከሚሰጣቸው አገልግሎቶች መካከል በማንኛውም ቦታ ብር ለመላክ እንዲሁም ለመቀበል ቀልጣፋ ግብይትን ለማድረግ የዲሲቪ ክፍያን ለመፈጸም የበረራ ትኬትን ለማግኘት የሞባይል አየር ሰዓትን ለመግዛት እንዲሁም የተለያዩ የመዝናኛና የስፖርት ትኬቶችን ማግኘት ይችላሉ። ለበለጠ መረጃ በነጻ የስልክ መስመራችን ላይ 6294 ብሎ ይደውሉ። አሞሌ የምቾት አለም ነው።